ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ 237ኛ ፈተና ገጠመኝ ይዤላችሁ መጥቻለሁ። ቁጥሩ እየነጎደ ነው። ወደ 263ኛ ሲደርስ በአዲስ መልክ ደግሞ በሌላ ቁጥርና በሌላ ስም እንመጣለን። ገጠመኝ የሚለውና ፈተና ገጠመኝ የሚለው ተመሳሳይ ቁጥር ላይ እንዲደርሱ ስለፈለኩኝ ነው። እጅግ በጣም የምትማሩበትን ገጠመኝ ይዤላችሁ መጥቻለሁ። መርጬ ከአጀንዳዬ ላይ ቅድመ ሁኔታ ሊሰጠው ይገባል ብዬ አሰብኩትን ነው ይዤ የመጣሁት። ብዙዎቻችሁ በቴሌግራምም ሆነ በቪዲዮ ሜሴጅ ወይም ደግሞ በኮሜንቶቻችሁ ማለት ነው ከምትልኩልኝ አንጻር ተነስቼ መምህር በትዳር ላይ በአንዳንድ ጉዳዮች ላይ አንዳንድ ገጠመኞችን አታዘግይብን፣ ምክንያቱም በብዛት የሚጠቅመን ቤታችን ውስጥ ያለውን ጠላት ለማባረር ወይም ደግሞ እየፈረሰ ያለውን በአሸዋ ላይ የተሰራው ቤታችንን በአለት ላይ መስራት እንዲመቸን የሚጠቅመን ስለሆነ ሳናውቀው ወይም አውቀን ያደረግነው ወይም እያወቅን ቢሆንም ግን ሆን ብለን ሳይሆን ጥሩ ነገር መስሎን ወይም ደግሞ በስንፍናችን እና በታካችነታችን እያደረግን ያለ ነው። ከወንጀል የማይተናነስ ኃጢአት፣ ከክፉ ስራ ሰውን ከመግደል የማይተናነስ ጥፋት እየሰራን መሆናችንን እያወቅን ስለሆነ አትለፈን፣ ዝም አትበል ብላችሁ ባላችሁ መሰረት ቢያንስ የአስር ሰዎችን ሜሴጅ አንብቤ በቴሌግራምም አንድነታችን እባክህ መምህር ትዳር ላይ በተመለከተ በምትለቅ ቁጥር የምታዳምጥህ ልጅ አለች፣ ግን አትወድህም። አንተን አትወድህም፣ ግን ትምህርትህን የምታዳምጠው ስለ ትዳር ስትለቅ ብቻ ነው። ይሄ ልጅ ስለ ትዳር ገብቶታል፣ ወይም ደግሞ ይሄ መምህር በትዳር ላይ የሚያስተምረው ነገር ቤቴ ያለ ነገር ነው፣ ግን ስለ መንፈስ ስለመስማት ምናልባት ይህንን ልጅ ትምህርቱን በደንብ አድርጌ አዳምጬ ንስሐ እንድገባ ምክንያት የሚሆነኝ በዚህ ነገር ላይ ብቻ ካስተማረ ነው ብላለች እና እባክህን በትዳር ላይ ትንሽ አስተምር ብላኛለች። በከፊል የእሷን ትዳር የሚመስል አጋጣሚ ወይም ገጠመኝ አጀንዳ ላይ ያገኘው እና እስቲ ይህን ነገር ካዳመጠችው እግዚአብሔር ከመከራት ብዬ አመጣሁት። የሚመስለው ከእሷ ህይወት ጋር የሚመሳሰለው መስተፋቅር የሚለው ነገር ያው በርዕሱ ላይ ታያችሁት መስተፋቅር የሚለው ነገር መኖሩ ብቻ እንጂ ታሪኩ ጭራሽ አይገናኝም። በ24 ቀበሌ ውስጥ የምትኖሪ ትምህርቴን እያዳመጥሽ ያለሽ እንዲሁም ደግሞ እዚህ መገናኛ 24 ቀበሌ ማለት ነው ትምህርቴን እያዳመጥሽ ያለሽ ግን የማትወጂኝ ልጅ እየሰማሽ ነው። እኔን እንድትወጂኝ ሳይሆን ወይም ትምህርቱ እንድታዳመጭ ሳይሆን ራስሽ እንድትመረምሪ ቤተክርስቲያን ጠዋት ጠዋት እየተሳለምሽ ማታ ማታ ትምህርት እያዳመጥሽ ቤትሽ ጸሎት ክፍል ሰርተሽ ወይም የጸሎት ቦታ አዘጋጅተሽ እንድትተጊ ብቻ ነው የምንፈልገው። ሌላ ምንም የምንፈልገው ነገር የለም። ስለዚህ ይሄ ትምህርት ቀጥታ ለአንቺና አንቺን ለሚመስሉ በተለይም ደግሞ ይሄ ትምህርት ይመለከተናል ብሎ የሚያስቡ እህቶች ለብዙ ሰው ሼር ስለሚያደርጉ በዛ ምክንያት ነው ለአንቺ የደረሰሽ ማለት ነው። መልካም ቆይታ። አዎ እንግዲህ በርዕሱ ላይ እንዳያችሁት ይህንን ገጠመኝ ሁለት ተከታታይ አድርጌ ነው የማቀርበው፣ ኤ እና ቢ ብዬ ነው የማቀርበው። ግን 237ኛ እና 238ኛ ብዬ ባቀርበውም ደስ ይለኛል። እንደ ሁኔታው ነው። በጣም የረዘመ ከሆነ ይህን ብቻውን እንደ አንድ፣ ያኛውን ብቻውን ደግሞ እንደ አንድ አድርጌ አቀርበዋለሁ። ሁለት ገጠመኞች ስለሚወጡት የተለያየ የሰው ቤት ታሪክ ስለሆነ ግን የጓደኛማቾች ህይወት ታሪክ ነው። የጓደኛማቾች ህይወት ታሪክ ነው። የሴት ጓደኛማቾች ህይወት ታሪክ ነው። ይችኛዋ የኖረችው ትዳር ራሱን የቻለ ሌላ በጣም የሚያስፈራ የሚያስደነግጥ ማንነት ያላት፣ ይችኛዋ ደግሞ አሁን የምነግራችሁ ማለት ነው ሌላ ማንነት ያላት፣ ግን ሁለቱም ባልና ሚስት አይደሉም እንጂ ሴትና ሴት ስለሆኑ ከአንድ ወንዝ የተቀዱ እስኪመስሉ ድረስ አስተሳሰባቸው፣ አመለካከታቸው፣ አካሄዳቸው ተመሳሳይ ነው ማለት ነው። የሚለብሱት ልብስ፣ የሚጫሙት ጫማ፣ የሚበሉት ምግብ፣ የሚስቁት አሳሳቅ፣ የሚያቀሩት እቅድ፣ ቁም ነገሮቻቸው ተመሳሳይ ነው። የለያቸው ግን አንድ ነገር ነው።
እሱ ጾታ የሚባል ነገር ነው እንጂ ጾታቸው ወንድና ሴት ቢሆን ኖሮ ሁለቱ ነበር የሚጋቡት። ደብተራ ጓደኛቸው ነው ማለት ይቻላል። በቃ በዝምድና ምንም እንኳን በስጋ ዘመድ ቢዛመዱትም በስጋ ዘመድ የምዛመደው ነው ብላ እቺ በስተግራ በኩል ብዬ ለእናንተ ለመለየት እንዲመቻችሁ በክርስቶስ በኩል በመብራቱ በኩል ሳይሆን በክርስቶስ በኩል ያለችው ብላችሁ በአይምሯችሁ ያዙትና በስጋ ዘመድ የምዛመደው ግን እማዘውን የሚፈጽምልኝ ደብተራ ጓደኛ አለኝ፣ ለምን ትዳራኒዝም ጊዜያችን እየረፈደብን ነው እየተባባሉ ይነጋገራሉ። ስለዚህ ባለትዳር መሆን ፈለጉ፣ ጓደኛ የሚያስፈልጉ፣ እጮኛ የሚያስፈልጉ፣ ፍቅረኛ የሚያስፈልጉ፣ በቃ እነሱ ሀሳባቸው ይሄን ማድረግ ብቻ ነው። ለሃይማኖት ለይምሰል ያው ማተብ አድርገዋል። ለሃይማኖት ለይምሰል ኦርቶዶክሳውያን ናቸው፣ የኛው እምነት ተከታይ የተዋህዶ ልጆች ናቸው። ግን በስም ነው እንጂ የተዋህዶ ልጅ መሆን ኦርቶዶክስ መሆን ወይም ክርስቲያን መሆን ማለት በነጠላና በልብስ ብቻ አሸብቆ መታየት ሳይሆን በምግባር ነው፣ የታወቀ ነገር ነው። እነዚህ ክርስቲያኖች ግን ድብትርናም እውነት ይመስላቸዋል፣ ማለት ትክክለኛ የቤተክርስቲያኖችን አስተምሮ ነው የሚመስላቸው። ለምን ዘመዷ ሲቀድስ ታየዋለች፣ ሲደግም ታየዋለች፣ ኮከብ ሲቆጥር ታየዋለች፣ እጅ መዳፍ ሲያነብ ታየዋለች፣ መስተፋቅር ሲሰራ ደግሞ ታየዋለች። ስለዚህ የሚፈቀድ ነው የሚመስላቸው አንዳንድ ሰዎች እና ጠርተውት መስተፋቅር እንድትሰራልኝ ይፈልጋለሁ፣ እጅግ በጣም የምወደው ካገባሁም እሱን ነው የማገባው ብዬ የዛሬ 15 ዓመት ቀጠሮ ያስኩለት ልጅ አለ። አሁን ዘልዬ ጨርሻለሁ፣ በቅቶኛል። ታዲያ ምን ነው ከመጀመሪያውኑ እሱ ከእሱ ጋር አብረሽ ብትዘይ ይላታል ደብተራው። ቁም ነገር ተገኝቶበት አይደለም፣ እንደ ቀልድ ነው ጣል ያደረገው። አይ ፍቅሬን አልቀበልም ብሎኝ ፊት ነስቶኝ ገላምጦ ሄደ። ጭራሽ ሊያናገረኝም አይፈልግም። አንቺ ሊመሰልሽ ቆንጆ ዘመዴ ነው፣ እንዴት እንደዚህ ፊት ይነሳሻል? በፍጹም እንደዚህ ሊነሳሽ አይገባም። እግርሽ ስር እንዲንበረከክ ነው የማደርገው፣ የኔ ፍቅር የኔ ውድ እንዲልሽ ነው የማደርገው ይላታል። እሱማ ከሆነ ደስ ይለኛል ብላ እግሩ ስር ሰግዳ የእግሩን ትቢያ ልሳ ጉልበቱን ስማ አቅፋው ዘመዷ ነው። እጅግ በጣም ደስ ብሏት አልቅሳ ይሄን ካደረክልኝ በህይወቴ ላይ ትልቅ ነገር ነው ያደረከው አለችው። ችግር የለውም አግብቶም ቢሆን እንኳን አፋትቼ አምጥቼ ከአንቺ ጋር ነው የማጣብቀው ይላታል። ከዛ ስለ ልጁ ለማወቅ ጥረት በሚያደርግበት ሰዓት የእውነትም ሊያገባ ማለት ኦልሬዲ ቀለበት አስሯል። ቀለበት በኢትዮጵያ ላይ ቀለበት ማሰርና ማግባት ጋብቻ ጊዜ ሰርግ መደገስ እንትኑ ይለያያል። ቀለበት ማሰር ሄዶ መፈራረም ነው። የሰርግ ቀን መደገስ ማለት ደግሞ በደንብ ወቁልኝ ብሎ ማሳወቅ ነው። እና ቀለበት አስሮላታል፣ ግን አብሮ መኖር አልጀመሩም። በአንዳንድ ጉዳዮች ምክንያት ቤት እስከሚሰራ ድረስ ቤተሰቦቿ ጋር ያለችው በዚህ ሁኔታ ላይ ሆኖ ያገኘው። ከዛ ባልታወቀ ምክንያት እንዲህ ነው ተብሎ በማይገመት ምክንያት ተፋታ ተባለ። ያው የመፋታቱ ሚስጥር ይገባቸዋል። ደብተራው ደግሞበት ነው። ስሙን አገኘ። ክርስትና ስሙን አላልኳችሁ፣ በክርስትና ስም አይደገምም፣ እንዳትፈሩ። ማንም ሰው ክርስትና ስሙን ለመናገር እንዳይፈራ፣ በእግዚአብሔር እጅ፣ በመላእክት እጅ፣ በህይወት መዝገብ ላይ የተጻፈ ስማችሁን ሰይጣን ምንም ሊያደርገው አይችልም። ያው ለምሳሌ ተስፋ ስላሴ ነው። ተስፋ ስላሴ ብዬ ስሜን ስለተናገርኩ እንዲህ ቅንጣት ስሜን አይነካውም። ለምን? ስሜ የህይወት መዝገብ ላይ የተመዘገበ በክርስትና መነሳት ጊዜ የስላሴ ልጅነትን ያገኘሁበት ስም ስለሆነ ሰይጣን ይህንን ስም ምንም ሊያደርገው አይችልም። ባይሆን የእናታችሁን ስምና የእናንተን ስም ያገኘ ይህ ሊያጠቃችሁ የሚፈልግ ሰው ካለ እና የተዘናጋችሁ ማትጸልዩ ከረፈፍ ከሆናችሁ ልትጠቁ ትችላላችሁ እንጂ በፍጹም በክርስትና ስም አይደገምም። እና ስሙን አገኘ፣ ላቡን አገኘ፣ በጓደኛ ገብቶበት በሌላ በላይ በሌላ ሰው አድርጎ እንዲቀርቡት አድርጎ ካናቴራውን አገኘ እና ካናቴራው ተቦጭቆ ብብት ስር ነው ላብ የሚነካው ቦታ ላይ። በነገራችን ላይ ሁለት አይነት ቡጨቃ አለ። አንደኛው አይጥ ትቦጭቀዋለች፣ ላብ ሲሸታት የሆነ የሚጣፍጥ ነገር መስሎ ስለሚሰማት ልትበላው ትችላለች። ፓንት ሀፍረተ ስጋችን የሚያርፍበት ቦታ ላይ፣ ብብት ቦታ ላይ፣ አንገት ቦታ ላይ ላብ ስላለ ስታሸጠው ቅርጥፍ አድርጋ ልክ እንጨትም ላስቲክም እንደምትበላ ሁሉ ልብሳችን ልትበላ ትችላለች። በሌላ በኩል ግን ልክ እንደ አይጥ አይጥ የሆነ እግዚአብሔር ልቦና ይስጠው፣ ደብተራም ደግሞ ብብት ላይ ያለውን ጨቅ ይቦጭቃል።
ያው ከአይጥ አይተናነስም፣ ምንም ለውጥ የላቸውም። የሚለያቸው ሁለት እግር አለው የኛው፣ ያኛው አይጧ ደግሞ አራት እግር ነው ያላት እንጂ አይጧ በሰው ቤት ውስጥ ገብታ በጓራ በጣራ በጓሮ በምናምን በጉራንጉር እያደረገች ሄደች መሰው ትቀረጥፋለች። የማትበላው ነገር የለም። ደብተራ ልክ እንደዚሁ በሰው ቤት ውስጥ እየገባ የሰዎችን ህይወት ያበላሻል። ደብተራ ብዬ ስናገር የቤተ ክርስቲያናችንን ያ የተከበረውን ማዕረግ ማለት ሳይሆን በደብተራ ስም የሚነግሩትን ኮከብ ቆጣሪዎች፣ ስር ማሽቀጠል በጣሾች፣ እንዲሁም ደግሞ የቤተ ክርስቲያን የጀርባ ቅማር የሆኑትን ማለት ነው። ማንሳት የማይመችበት ቦታ ላይ ሆኖ በቃ እንደ እንስሳ ከግድግዳ ጋር እየተፈቃፈቅ እንኖራለን። ስለዚህ ይሄ ሰው በጓደኛ በኩል ገብቶ ጓደኛ ነው የሚያስጠቀው። የሚገርማችሁ የገዛ ጓደኛው እኮ ሄዶ ሲያናግር ተጣልተናል፣ ግን ሄጄ ልታረቀው እችላለሁ ብር ከሰጣኝ ብሎት። አንድ ሰው አብሮህ ሲኖር አብረህ ትኖራለህ፣ ተጣልቶህ ግን ሄዶ ተመልሶ ሲመጣ ግን እንደ በፊቱ ፍቅር አትሰጠው አትስጠው፣ ጨርሰ ሙሉ ፍቅር አትስጠው፣ ተጠንቀቀው። ሙሉ ፍቅር የሚሰጠው አጠገብህ ላለች አጋር ካለች ወይም አጋርሽ ካለ ወይም ደግሞ ለፈጣሪ እና ለቅዱሳን ብቻ እና ለልጆች። ከዚህ ውጭ ጓደኛ የሚባል ድጋሚ ተመልሶ ከመጣ የሆነ ወጥመድ ይዞ ነው የሚመጣው፣ ወይም ደግሞ ተመልሶ የመጣበትን መንገድ ያክል የመጀመሪያው የተነጋገራችሁበት የተሰዳደባችሁበትና የወረወራችሁት የቃላት ጦርነት በራሱ ጥሩ ስሜት እንዲፈጠር አያደርግም። ኮንፈርት አይሰማችሁም። እንደዚህ ብሎ የነበር እኮ እሱ እሱማ ይቅርታ ቢለኝም እኔ አረሳሁለት የምትሉት ነገር ይኖራል እና ከባድ ነው። እና እሺ ብሎ ተመልሶ ሄዶ ጓደኛውን ታርቆት ካናቴራውን አምጥቶ ሰጠው። ከዛ በኋላ ያንን ተጠቀመበት። ብብቱን የተቀደደውን ካናቴራ ሳያይ አድርጎታል። በጣም ጥቂት ጨርቅ ነው ቆርጦ የወሰደበት እንዳይታወቅ አድርጎ። እና አንዳንድ ሴቶችም ነጠላቸው ተቀዶ ያገኙታል። አንዳንድ ቀሚሶቻቸው ራሱ የማይታወቅ ቦታ ላይ ከስር፣ በተለይ ሽፈን የምታደርጉ ሴቶች የአዲስ የመጣ የሚያምር የሚያምር ሽፈን አለ፣ ቆንጆ ቆንጆ ዲዛይን ያለው ረጅም መሆኑ ወድጄዋለሁ። ረጃጅም ቀሚስ ያምርባቸዋል አንዳንድ ሴቶች በተለይ ሽፈን ሲያደርጉ፣ እና ሽፈኑ ጫፍ ላይ ከታች መቆረጡ አያስታውቅም። በውስጥ በኩል ታጣፊ ስለሆነ ገበር ስላለው በውስጥ በኩል ተቆርጦ ነው የሚገኘው። በብዛት በብዛት ሴቶች በፎቶ እያነሱ ይልኩልኛል፣ ሲያሳዝኑ በእውነት ያለቅሳሉ በጣም እና ዥንጉርጉርም ስለሆነ መቀደዱ አያስታውቅም። ወጥ ልብስ እኮ ችግር የለውም። እሺ ብቻ ይህን ተወውና ለበሰው። ከዛን ቀን ጀምሮ እየደወለላት ያናግራታል፣ ግን ሰክሮ ነው ደውሎ የሚያናግራት። እንዴት መሸን ይወድ ይላታል። እንዴ እንዴት ደወልክ ትለዋለች። ድግምት መጀመሩን እራሱ አታውቅም ልጅቷ። እንዴት ደወልክ? አይ በቃ እኔ ስትናፍቅኝ ነው የደወልኩት። አዎ ሰሞኑን በጣም እያሰብኩ ነበር ላገባው ስኜ የምወደውን ሰው ነው የማገባው፣ የማፈቅረውን ነው የማገባው። የፈለገ ቢሆን ቢደበድበኝም ቢመታኝም ምንም አይነት ባህሪ ቢኖረው ከእሱ ጋር ለመኖር ነው የወሰንኩት ብዬ እያሰብኩ ነበረ። እባክህ የእኔ ውድ፣ እኔ ከአንተ ጋር ነው ያለኝ ፍቅር። የተማሪነት ጊዜዬን ከአንተ ጋር ቢያልፍ ደስ ይለኝ ነበረ። ህጌንም ለአንተ ድንግልና ማለት ነው ለአንተ ሰጥቼ ቢሆን ደስ ይለኝ ነበር፣ አልቀበልም አልገኝ እንጂ ብላ አናገረችው። ሰክሮ ስለነበረ ናስ ይላገኛለች። እየነዳ መጣ። ከዛ ቤቷ ገባ አሉት። ቤቷ ደግሞ ሲያምር ቆንጆ ቤት ነው ያላት። የሴት ሀብታም ናት። ሀብታም ስላችሁ ምንም አልጎደላትም ማለት ነው። እሱ ደግሞ በዛችኛዋ ሚስቱ ሀብት ነው የሚኖረው። ቆንጆ ስለሆነ መልኩ ሁለቱም ሴቶች በሀብታቸውን የያዙት እንጂ ምንም ነገር የለውም። ልጁ ይለብሳል ግን የለውም። ያጌጣል፣ ይዋባል ግን ያው ቤቱ ሲገባ ከኋላ በኩል ቤታቸው በአጠና የተደገፈ የጭቃ ቤት ነው። ፈርሶ ፈርሶ እንደዚህ አይነት ኑሮ ነው የሚኖረው። የእናቱን ቤት እንኳን ለማደስ ያልቻለ አቅም የሌለው ሰው ነው። ያ ማለት እሱ ዱርዬ ነው ወይም ሰነፍ ነው ማለት ሳይሆን ምንም አቅም የለውም ነው። እና ያችኛውም ሴት በቤት ተሰርቶ እስከሚያቅ ድረስ እናትና አባቷ ጋር ተቀምጣ ቤቱ ካለቀ በኋላ ይዛሃት ትገባለህ ተብሎ ያንተ ናት ተብሎ ተሰጥቶት ነው። ለምን ድሃነቱን ወደዱት ቤተሰቦች ሁሉ ቢባል፣ በትምህርቱ ደህና ትምህርት ላይ የነበረ ሰው ነው፣ በቤተሰቡም የተመሰገነ ሰው ነው። እንደገናም ደግሞ ልጅቷ ወደዋለች። በቃ ወድጄዋለሁ፣ ሀብታም አታምጡልኝ ብላ። እንደዚህ አይነት ቆራጥ ሴቶች አሉ። ሀብታም አታምጡልኝ ብላ እሱን ነው ማግባት የምፈልገው ብላ እሺ ብለው ተጋብተው ቀለበት አስረዋል ማለት ነው። እና ድህነቱን አልናቁትም፣ ጥሩ ቤተሰቦች ናቸው። ግን ሀብት ስላለ
ቶሎ ብሎ እሺ ያለ እሱ ገንዘብ ያስፈልገዋል። ደግሞም ተገኝቶ ነው እንደዚህ አይነት ነገር ላይ በጣም ብዙ ሰዎች ፍላጎቶቻቸው ይሄ ነው። እና ወደ ቁም ነገሩ ስመጣላችሁ ቤቷ መጣ ገባ በቃ። ከዛ የት ነው ሲባል ሚስቴ ጋር ይላል። እንዴ እኔ እኮ ነኝ ሚስቴ፣ ሌላ ሚስት መታ ሁሉ አየችው መቼ የቀለበት ያሰረችበት መታየችው ነው ምንድን ነሽ እንዴ? ፍቅሬ እኮ ነው ባሌ እኮ ነው እንደ እኔ ጋር ቀለበት አድርጓል እኮ ከአንቺ ጋር። አዎ በቃ በእኔ ላይ ሄዶብኝ ነው እንጂ በፍጹም እኔ ነኝ ሚስቱ ብላ ግግም። እሱ ደግሞ ሚስቴ ነች ብሎ ድርቅ አለ። እንዴት ሊሆን ቻለ ብላ ገርሟት፣ ደግሞ ደብተራው ጋር ደውላ ምን ብለዋለች? እንዴ አንተ አለችው ምን አድርገህልኛለ ስትለው፣ አይ እኔ ያልሽኝን ነገር አድርጌዋለሁ፣ ወደ ቤትሽ እንደሚመጣም ተስፋ አደርጋለሁ። ውጤቱ ግን ያው ስለምትወጁ አንዳንድ ችለሽ የምትቀመጫቸው ባህሪዎች ይኖራሉ። ባለቤትሽ ወይም ደግሞ ልታገቢው የምትፈልጊው ሰው ከሌላ ትዳር ነው የመጣው። በልብሽ እንዲህ ብለሻል፣ እየደበደበኝም ቢሆን አብሬው መኖር እፈልጋለሁ ብለሻል። አዎ ብያለሁ። በቃ ባይመታሽም ባይደበድብሽም ግን አንድ የሆነ አምነሽ ልትቀበዩ የሚገባ ደካማነት ይኖርበታል። እሱን ችለሽ ተቀበይ ይላታል። እሺ ትለዋለች። ስለሚጮህ ነገር ይቅርታ፣ ያው ህንፃው እየተሰራ ስለሆነ ምንም ማድረግ አልችልም። ድምፁ ካረበሻችሁ በጣም ይቅርታ ይደረግልኝ። ምንድን ነው ሲጠጣ ብቻ ነው እወድሻለሁ አፈቅርሻለሁ የሚላት ሲጠጣ ብቻ። ካልጠጣ ግን ጠዋት ሲነሳ ነው ገላም ጠዋት የሚሄደው። በጣም ነው በቃ የሆነ ቲቪተኛ ወንድ ጥርጥር ያለ ደስ የማይል በቃ ነገ ከነገ ካሁን ካሁን ፈታኝ ብለህ የምታስበው አይነት ወንድ ነው። ግን አምኖ ተቀምጧል። በመስታፋቅር ተስቦ መጥቶ ሚስቱ እንደሆነች አስቧል። እና በመልክ የሚታየው በአይነ ህሊናው የሚታየው ማን እንደሆነች አስቦ ነው ያችኛው ቀለበት ያደረገችለት ሴት እንደሆነች አድርጎ ነው የሰራለት ደብተራው የሰራበት። በአይነ ህሊናው ይቺ ሴት ያችኛዋ እንደሆነች አድርጎ ነው ያላቅሽ ወደዛ ይጅ ነው ሚስቱ ያባረራት። ለምን መልክ ተቀያይሯል በምትሃት። በጣም ይገርማል። ስለዚህ ሲጠጣ የኔ ውድ እንዴት ነሽ ምናምን ብሎ ይለፋደዳል። የሚፈጽሙትን ይፈጽማሉ። በቃ ደስ ያላትን የምታደርገው ሲሰክሩ ነው። ይንበረከካል እግሯ ስር። እኔ እኮ አንቺን ነው የምወደው፣ በዚህ ዓለም ላይ ከሙ ከአንቺ በስተቀር መወዳት የለችም፣ ውድ ቃ የእኔ ፍቅር እኮ ነሽ አንቺ ምናምን ብሎ ያው መስተፋቅሩ በጣም ለየት ያለ መስተፋቅር ነው ማለት ነው። እና ከዛ ግን ጠዋት ሲነሳ የኔ ፍቅር ተመለ ቁርስ ልስራለ አፈር ቤት ብሎ ተመስቷት ይወጣል። በስመ አብ ወወልድ ወመንፈስ ቅዱስ አማትባለች። መቼም ክርስቲያነታችን የማይቀር ነው። አማትባ ትነሳለች እና ጓደኛው ጋር ደውላ አፈር ቢያለኝ እኮ ነግሮሻል እኮ ዘመድሽ፣ ደብተራው ማለቷ ነው፣ ዘመድሽ ነግሮሻል፣ የምትወጁ ጋር አብረሽ ትኖሪያለሽ፣ የምትፈልጊው ነገር ሙሉ በሙሉ ግን አታገኝም። የሆነ አንድ ለመንፈሱ ግብር የሆነ ባህሪ ይኖረዋል። እና የመንፈሱ ግብር የሚሆነው ባህሪ ምንድን ነው? አንቺን ቆሌ መግፈፍ ሊሆን ይችላል። ያው ቆሌ ብለው ስለሚጠሩት ነው። ቀልብሽን ቆሌሽን እየገፈፈ ያስደነገጠሽን ቢሆን በቃ ታቅፈሽ ትኖሪያለሽ፣ ትወልጃለሽ። ከዛ ቢሉ አመት ሞላቸው፣ ያው ላሳጥሮ ብዬ ነው፣ አመት ሞላቸው ልጅ የለም። የጓደኛዋን ታሪክ ለብቻ በሌላ ገጠመኝ ይመጣላችኋል። በጣም ሌላ በጣም ከባድ ነው። የሴት ጓደኛዋ ግን ከእሷ ጋር የተመካከሩትን ብቻ ነገራቸዋል። የግል ህይወቷን ለብቻዋ ነው የምመጣላችሁ። በቃ ችግር የለውም ቻዩ እና እስቲ አንድ ነገር ሞክር ይላታል፣ ትላታለች። ምንድን ነው? በቃ አይወልድም ማለት ነው ይሄ ሰው። መጀመሪያውኑ ከአንቺ ያራቀው ፈጣሪ ስለማይወልድ ነው። ስለዚህ ከዘበኛሽ ሞክር ይላታል፣ ትላታለች። እንደዚያ ይሻላል። አዎ አሁን መንፈሱ ግብሩን እየጀመረ ነው። በትዳር ላይ ትዳር አይባልም በእርግጥ በመስተፋቀር የመጣ ነው። ግን ትዳር ብላ ወይም ስራ ብላ ከያዘችው ትዳር ውጭ ሌላ ሰው ደግሞ እንድታመነዝር እንድትማግጥ ምክንያት ፈጠረ ማለት ነው። ማህፀንን ይይዛል። ሾተል የሚባል መንፈስ ጽንስ ላይ ይቀመጥና ዘር ይከለክላል። ያው ልጅ ያጨናግፋል፣ የታወቀ ነገር ነው። አሬች ፋክተር ብሎ በሾተል በሚባለው በሕክምና የሚድን ነው እንደዚህ ነው ብሎ ያመጡታል። እነሱ ግን ሌላ ነው መንገዱ፣ ሌላ ሲስተም አለው። ሌላ የመንፈሱ ሌላ ጊዜ በደንብ አድርጌ አስተምሪያቸዋለሁ። ግን በዚህ ጉዳይ ላይ ሌላ የሚመለከተው ነገር ሳገኝ በደንብ አብራራላችኋለሁ። እና ጽንስም አይጨናገፍባትም
ልጅም የለም ምንም ነገር የለም በቃ እምቢ አላት እና ከዘበኛው ጋር ስትሞክር ጸነሰች። በጣም ደነገጠች እና ደንግጣ አስወረደች። ለምንድን ነው ደንግጣ ስላችሁ ሆን ብላ ሳይሆን ደንግጣ ወረደባት ማለት ነው። እንዴት ሊሆን ቻለ ይሄ ነገር ብላ ስትል እንዴ ለምንድን ነው በቃ ሄደብኝ። እኔም ውስጤ በጣም ደነገጠ። በቃ እሱ መካን ነው እንዴ? መካን ከሆነ ዘሩ መጥቶ እኔ ጋራ በህክምና መድኃኒት መውለድ ይችላሉ። እሺ ሄዱ፣ ብዙ ቦታ ሄዱ። የእሱ ዘር መጥቶ እሷ ጋር ተቀላቅሎ ማህፀኗ ውስጥ እንዲገባ ምናምን ተደረገ፣ ግን አልተቻለም። እንዴት እንደሆነ አላውቅም። ዶክተሮች እዚህ አጋጣሚ ላይ እየሰማችሁኝ ከሆነ እሷ መውለድ የምትችል ከሆነ የእሱ ዘር መጥቶ እሷ ጋር ሲቀላቀል እንዴት መውለድ እንዳልቻለች ብታስረዱኝ በኮሜንት፣ በአካልም መታችሁ ቢሮ ድረስ መታችሁ ብታስረዱኝ ደስ ይለኛል። በዚህ ጉዳይ ላይ ብናወራ እና በዚህም በዛም ብቻ እምቢ አለ እና በጣም እያዘነች እያለቀሰች ነው የምትኖረው። አንገቷን ደፍታ አግብተው ብትወደውን ሰሆን ያገባችሁ ጠጥቶ እንዲመጣ ብቻ ነው የምትፈልገው። እንግዲህ ምክንያቱም እንደሚወዳት የሚነግራት ሲጠጣ ነው። መጀመሪያም መተቱ ቀጥታ መንፈሱ ሲገባ እየጠጣ ነበር ያገኘው። የሚገርማችሁ ደግሞም ደብተራው ሆን ብሎ በዚህ ሰዓት እንዲገባ ያደረገው የመንፈሱ ፍላጎት ነው። ደብተራው ራሱ ጠጭ ነው። ግሮሰሪ ለቁጭሩ በነገራችን ላይ ደብተራ ሲባል እናንተ የጠመጠመ ቄስ ወይ የሆነ ብቻ እንደዚህ አይነት ነገር የምትጠብቁት በጣም የሚገርም ዘመናዊ ኑሮ እየኖሩ ከቤተ ክርስቲያን ጋር ሳይነካኩ ውጭ ሆነው ሱፍ ለብሰው ደህና ደህና ልብስ በቃ ጀንትል ምናምን ሆነው ግን ድሮ በነበረው ህይወታቸው ድብትርናቸውን የቀጠሉ በጣም ብዙ አስማተኛ ሰዎች አሉ። እና በየቡና ቤቱ በየግሮሰሪው በየናይት ክለቡ እየሄዱ ባልየው ወንበር ላይ ተቀምጠው ከፍ ያለ ወንበር ማለት ነው እሱ ላይ ተቀምጠው መጠጣቸውን የሚያገላብጡ ደብተራዎች አሉ። እና እየጠጣ እያለ ስለሆነ መንፈሱን የላከው ወይም ደግሞ የደብተራው የጠጭነት መንፈስ ወደ ሰውየው ስለተጋባ እየጠጣ ነው የገባው ሰይጣኑ መስተፋቅሩ ማለት ነው። ስለዚህ ሲጠጣ ብቻ ነው ፍቅሩን የሚገልጸው። ጠዋት ገብቶ ቢሆን ኖሮ ከእንቅልፍ እንደተነሳ ፍቅሩን የሚገልጽ ይሆን ነበረ። እና ያ መንፈሱ በገባበት ሰዓት ነው። እየበላ ቢሆን ኖሮ እየበላ ነው በቃ። እና አንዲት ልጅም እንደዚሁ ምን ብላኛለች፣ ባለቤቴ ዘመዶቹ ጋር ሄዶ ዘመዶቹ ጋር እያለ ነው መስተፋቅር የላኩበት አለችኝ። ራሷን የምትናገረው በነገራችን ላይ መተት አድራጊዎች፣ መስተፋቅር አድራጊዎች፣ ሰው ላይ ድግምት የሚያደርጉ ሰዎች በንስሐ ሲመለሱ የሚናገሩት በጣም ብዙ ጉዳል የልብ ልብ ተሰምቷቸው ያደረጉትን ነገር እዚህ ጋር መጥተው በንስሐ ህይወት ሲመሰክሩት ከልባቸው ስለሚናገሩ ዝርግፍ አገው ሲናገሩ በጣም ብዙ ጉድ ነው የምትሰሙት። እና በጣም የምወደው ሰው ስለሆነ ላኩበታለች። አጋጣሚ ከቤተሰቦቹ ጋር ስለነበረ ልክ መንፈሱ እንደገባ ስልክ ደውሎ እወድሻለሁ የኔ ፍቅር፣ እወድሻለሁ የኔ እናት ምናምን ብሎ ወዲያውኑ ቤተሰቦቹ ፊት ማናት እቺ የምትወዳት እንዴ? እኛ ፊት ጭራሽ ሴት ቀርቦ የማያውቅ ሰው ነው። ቀና ብሎ ሴት አይቶ የማያውቅ ሰው ነው። እሱ ከሴት ጋር አይደለም እንደዚህ ሊባባል ከአጠገብ ሴት አጠገብ ከተቀመጠ ያልበዋል የሚባል ሰው ነው። በጣም ነው የሳቁበት ቤተሰቦቹ። ግን መንፈሱ የገባበት ሰዓት ነበረ። የሚገርማችሁ እና ሁልጊዜ አለች ታዲያ ልክ ቤተሰቦቹ ጋር ሲሆን ብቻ ነው እወድሻለሁ አፈቅርሻለሁ የሚለኝ። ስንገናኝ ሬት ነው አለች። ሬት እንኳን ይጣፍጣል አለች። ስንገናኝ ቆሻሻ ነው በቃ የሚናገረው ንግግር ትክክል አይደለም። እኔ ብቻ ነው የምወደው፣ ግን የተላከው መስተፋቅር መንፈስ ጎትቶ እኔ ጋር ይመጣዋል። የምፈልገውን እፈጽማለሁ፣ ገንዘብ ስጠኝ ስለው ይሰጠኛል፣ ጉዳዩን ይፈጽማል። ግን እየሰደበኝ እየተፋብኝ ነው እንደዚህ። ምን ሆነው ተንበርክኮ እየተገዛልኝ አለም። ለምን መንፈሱ የገባበት ሰዓት ይወስነዋል። ቤተሰቦቹ ጋር ሄጄ መኖር ጀመርኩ አለች። ለምን እነሱ ጋር ሲሆን ነው ፍቅር የሚሰጠኝ፣ እነሱ ጋር ሲሆን ነው እወድሻለሁ የሚለኝ። እባካችሁ እናንተ አካባቢ እናንተ ቤት ካለ እንደ ትንሽ የክፍልም ካለች እናንተ ጋር መጥቼ ብኖር ይሻለኛል ብዬ ዋሽቼ ከእነሱ ጋር በፍቅር 7 ዓመት ኖር ያለው አለች። እዛ ሲሆን ስለሚወደኝ አለች። በጣም ይገርማል። እንዲህም አይነት ፍቅር አለ ብላችሁ መስተፋቅር ማለት ነው። ደግሞ እንዲህ አይነት ፍቅር ላለ እንዴ! እንዲህም አይነት መስተፋቅር አለ። ቤተሰቦቹ ጋራ መግባት የፈለገችው እነሱ ጋር ሲሆን እንደሚወዳት ስለሚናገር ነው። ግን እሷ መስተፋቅር አልመሰላትም ነበረ። መስተፋቅር እሷ የመሰላት ይሄ አይደለም፣ በሌላ መንገድ ነው የተረዳችበት መንገድ። ሁል ጊዜ የሚወዳት የሚገዛላት፣ የሚንበረከክላት ማንኛውም ነገር ላይ ሁልጊዜ ተገዥ። ግን ሰይጣን ሁልጊዜ ሙሉ አያደርግም። የሆነ ፓርት 50-50% ለግብር ባህሪን፣ ጸባይን ይገብራል፣ ወይም ደግሞ ሀብት ንብረትን ይገብራል፣ ወይም ደግሞ
ሰውነታቸው ላይ ያለውን የሆነ ነገር በሽታ እንደ ግብር አድርጎ ያመጣዋል ወይም የሚወለዱት ልጆች ይለክፋቸዋል ማለት ነው። እንደዛ ነው የሚሆነው። እና በጥንቃቄ ስሙኝ፣ ሰክሮ እንዲመጣ ትፈልጋለች እና ቡና አፍልታ ትጠብቀዋለች፣ ቤቱን አጫጭሳ ትጠብቀዋለች። የኔ ሚስት እንዴት ነሽ ምናምን በቃ በቃ ፏ ብሎ ይገባል። ደስ ይለዋል። ቱታ ታመጣለች፣ ይቀይራል። ከዛ በኋላ ቡና እየጠጡ ከሌሊቱ 6 ሰዓት አካባቢ ይደርሳሉ። በቃ ጎረቤት ይጠራል፣ ዘበኛውም ይመጣል፣ ጓደኛውም ትመጣለች። ይጫወታሉ። በቃ ሲጠጣ መሽካካት ነው፣ መሳቅ ነው ምናምን። በይ እንግዲህ ሰላም ደሪ። ጠዋት ሲነጋ እንግዲህ ቻዩ ብለዋት ደግሞ ይወጣሉ እና ጠዋት ሲነጋ እሱ ፊት ለፊት እንዳታየው ምን ማድረግ ጀመረች? ተነስታ መውጣት፣ ጓደኛው ጋር መሄድ። ጤነኛ ብትሆን ኖሮ መስተፋቅር ባታደረግ ኖሮ እና እሱ በሌላ መስተፋቅር የተደረገበት ቢሆን ኖሮ ቤተክርስቲያን ትሄዳለች፣ ትለምናለች ጠዋት ተነስታ። ግን ልምዱ ስለሌላት የምታደረገው ማንጋ ነው ጓደኛዋ ጋር ነው የምትሄደው። መንፈሱም ደግሞ ወደዛ ሊወስዳት አይችልም። ትሄዳለች ጓደኛዋ ጋር። እዛ ደግሞ ጓደኛዋ ሌላ አይነት ላይፍ ነው የምትኖረው። ሌላ ጊዜ እንመጣበታለን። ወደዚህ ስንመጣ ግን ምርር አላት። በቃ እግዚአብሔር ሆይ በቃ ምንድን ነው እሱ? እኔ ደወለችለትና ረኔ በቃ እኔ ሰልችቶኛል፣ እኔ ራሱ ሆኖ እወድሻለሁ እንዲላይ ለምፈልገው አለችው። ተይ ራሱ ሆኖ እንደዛ እንዲሆን ትፈልጊያለሽ? አዎ። ሊሆን አይችልም። ራሱ ሆኖ እወድሻለሁ እንዲልሽ የምትፈልጊ ከሆነ ደግሞ አንድ ነገር አምነሽ መቀበል አለብሽ ሲላት ጊዜ በምንም አይነት ሁኔታ ውስጥ ሆኖ ብቻ ሳይጠጣ እወድሻለሁ አፈቅርሻለሁ ብሎ እንዲላይ ነው የምፈልገው። ለዚያውም እያለቀሰ ተንበርክኮ ነው የምፈልገው። እንደዛማ ከሆነ እኮ አሁንም እኔ መንፈስ መላክ አይጠበቅብኝም። ራሱ ሆኖ እንዲልሽ ነው ማድረግ ያለብሽ፣ ማለት መስተፋቅር ማድረግ አይጠበቅብኝ። እኔ ነኝ መንፈስ ያልኩት። እንደዛ ከሆነ እኔ ይሄንን ጥበብ መጠቀም አይጠበቅብኝም። በራሱ ማለት ያለበት እሱን መጠበቅ ነው ያለብሽ። አድርግልኝ ያልሽኝ ግን እንዲወደኝ ነው ወይም ደግሞ እንዳገባው የምፈልገው የምወደውን ሰው ነው ብለሻል። እንግዲህ ቻዩ ምንድን ነው የሚባለው? በጸርቅ ብዬ ባዝላት ተንጠልጥላ ቀረች እንደሚባለው አይነት ነገር አትሁኚ፣ ልጠቅምሽ ብዬ ነው ያደረግኩት ብሎ በቀጥታ ቮይሱን ሁሉ ነው የሰማሁት፣ የስልኳን ቮይስ ማለት የተናገረውን። በነገራችን ላይ በጣም ከባድ የሆነ ደብተራ ነው። ገጠር ሲሄድ እናቴን ጠይቄ ልምጣ ብሎ 3 ወር ቆይቶ ነው የሚመጣው። የሙስሊሞችን ሂጃብ እንደዚህ የሚያደርጉትን ሼሆች የሚያደርጉትን ነገር አድርጎ ቁጭሎ እዛ ይፈርዳል። እናቱ ሀገር ሲሄድ፣ ሌላ ቦታ ሲሄድ ደግሞ በደብተርናው የካህናት ጨዋታ ይጮታል። አይቀድስም እንጂ አውቃለሁ አውቃለሁ ባይነት እዛ ሄዶ ግዕዙን ለመዘርዘር ማም ይሞክራል። ይቺ ቅጠል እኮ እንዲናት፣ ይቺ ቅጠል እኮ እንዲናት እያለ በግዕዙን ለመዘርዘር ይሞክራል። በጣም የሚገርመው ነገር ከተማ ሲመጣ ደግሞ ምርጥ የከተማ ሰው ለመምሰል ይሞክራል። እና ውስጡ የተዋረሳቸው 3 መናፍስት ናቸው መሰለኝ። በደንብ ነው የሚሆነው ቦታውን። በድምፁ ጎርነን ብሎ በስንሳቱ ሲፈርድ ምናምን በድምፁ በጣም የሚያስፈራው ያስደነግጣል። ለምን ቦታው ላይ መንፈስ በደንብ ሲዋረሰው እንደሆነ ያስታውቃል። እንትኑ ከሁኔታው ማለት ነው። አይኑ ይቀያየራል፣ ይገለባበጣል። ፎቶ እያነሳ ቪዲዮ እየቀረጽ ይልክላታል። እየፈረድኩኝ ነው ተወኝ ይላታል። አንተ ቆይ ግን የትኛው ነህ ትለዋለች። አንዳንድ ቀን ትግራ ትጋባለች፣ ግን ተይዛለች። አንተ የኛ ዘመድ ነህ ትለዋለች። አዎ እኔ ጥበብህ ይገርመኛል በአንድ በኩል፣ በአንድ በኩል ደግሞ እንዴት ነው እንደዚህ የሚፈቀደው? ግን አይ ዝም ብለሽ የተሰጠሽን መቀበል ነው ይላታል። በብዛት ገጠር ውስጥ ደብተራዎች ናቸው የሚባሉት ወደ ጥንቁላ ወደ ጥንቁልና ወይም ጠንቋይ ሆነው ቁጭ ብሎ ወደ መፍረድ መሄዳቸው የማይቀር ነው። ጠንቋይ ናቸው የተባሉትም ደግሞ ድሮ ወይ በአብነት ትምህርት ቤት የተማሩ ወይ መንፈሱን ተዋርሰውት ወገባቸውን ወይ እግራቸውን ብሏቸው ሽባርጉ ያስቀመጣቸው ፈራጆች ሆነው የተገኙ ናቸው በብዛት። ይሄ በጥናትም በሌሎችም የሚያጠኑ ሰዎችም በደንብ የተገኘ ነው። የገጠር ላይ ያልዞርኩበት ቦታ የለም። አሁን አሁን ትንሽ ወደ ምዕራቡ የኢትዮጵያ ክልል አካባቢ ነው እየዞርኩ ያለሁት። በፊት ወደ ሰሜኑ ወደ ምስራቁ አካባቢ ላይ መሀል ሸዋ አካባቢ ላይ ሸዋ ጥግ ጥጉን እዞራለሁ። በጣም ብዙ ቦታዎች ላይ ምንድን ነው የእኔ ተማሪዎችን ለማግኘትም ሆነ ማህበር ለማቋቋም በምዞርበት ሰዓት ላይ በሰፈራቸው ላይ ያለውን ሲነግሩኝ ብዙ ጉድ ነው የምትሰሙት። ድሮ እኮ ቄስ ነበረ፣ ድሮ እኮ እንደዚህ ነበረ ይላሉ። ቄስ አልነበረም። ድሮ ቄስ ነበረ የሚሉት ጠምጥሞ ስላዩት ነው እንጂ ድሮ ስርማሽ ቅጠል በጣሽ ደብተራ ነበረ፣ በቄስ ስም የሚነግድ ነበረ ማለት ነው። የአባቶቻችንን ስም የሚያጎድፍ ነበረ ማለት ነው። አያችሁ ሰው እንዴት እንደተሰናከለ። እኒህ አዋቂ ጋር የሚሉት አዋቂ የሚሉት ይህንን እያዩ ነው፣ ጠምጥሞ ስላዩት እንደ አዋቂ የሚቆጥሩት ደንቁሮ ማለት ነው። ጠባብነቱን ጥበብ ነው ይላቸዋል።
እና ይሄን እዚህ ውስጥ ለምን እንደገባሁት ደውላ ተነግረዋለች እና እኔ በቃ በራሱ አንደበት ወድሻለሁ እንዲለኝ ነፈርግ ሳይጠጣ ችግር የለውም ይላትና በእንግሊዝ ተቀበይ ለማንኛውም አንድ ቀን ይሄ ነገር ሲከናወን ታያለሽ ይላታል። ይሄ ነገር በሆነ በወሩ ወር እንኳን አልሞላውም ወር ሳይሞላው ምን አይነት ነገር ይከሰታል? በገዛ አልጋዋ ላይ ከቤት ሰራተኛ ጋር ሲማግጥ ታገኛለች። በጣም ትናደዳለች። ከዛ ከመንፈሱ አንጻር አልመሰላትም። በቃ አልገመተችም። ሲማግጥ ታገኛለች። በጣም ይጣላሉ። እንዴት በገዛ ቤቴ ላይ በራሴ ቤት በመኖሪያ ቤቴ ከዛ እንፋታ በቃ መፋታ ተፈልጋለሁ አንቺም ራስሽ እኔን እንደዛ ላደረክሽኝም እንዴ ከዘበኛው ጋር ተኛሽም እንዴ ይላታል። መጠጣት አቆሟል። የሚገርማችሁ አይጠጣም። ምክንያቱም ራሱ ሆኖ ወድሻለሁ እንዲለኝ ነው የምፈልገው ብላለች አይደል? ከዛ ራስሽ አንቺ ስላደረግሽው ነው እኔ ያደረግኩት። እንዲያውም እኔ ልጅ አለመወለዳችን ትልቁ ሚስጥር የአንቺ መካንነት መስሎኝ የቤት ሰራተኛችን ወልዳ ልጁን እንድትሰጠን የሌላ ሰው ልጅ አስመስዬ እንድናሳድገው ፈልጌ ነው ብሎ ቢላት አልሰማለችው። እና በእርግጥም ግንኙነት አድርገዋል። ደግሞ የተሰረቀ ነገር ይጣፍጣል እንደሚሉት የተሰረቀ ነገር ብዙ ጊዜ ዲቃላ ያመጣል እንደሚባለው ወለደ ማለት ልጅቷ አረገዘች። ተፋቱ። ወጣ ውጭ ሆኖ በጣም ተበሳጭቶ ይጠጣል። ጠጥቶ ከመጠን በላይ ነው ደውሎ የሚሰድባት ተገለበጠ ማለት ነው። ጠጥቶ ይሰድባታል። በእውን ሆኖ ጠዋት ሆኖ ደግሞ ይለምናታል። ይሄ ነገር ምንድን ነው? ግራ ገባት። አልጠረጠረችም። የደብተራው ስራ ነው ብላ አልጠረጠረችም። ግን እንዴት ሊሆን ቻለ? ይሄ ነገር ለቆታል ማለት ነው። እንደገና ወደ ነበርኩበት ትዳሬ መመለስ ፈልጋለሁ ብላ ብታስብም እንኳን ሰራተኛዋ ከዚህ ቤት አትወጫትም። አብረን ነው የምንኖራት። ከወጣሽ ሄደሽ ታገቢብኛለሽ። እሱን ተከትለሽ ነው የምትወጩ። ተፋቅራችኋል ማለት ነው። አይን አይንሽን እያየው እየተከታተልኩሽ እዚሁ ነው መኖር ያለብሽ ብላት እዛው ትኖራለች። አርግዛ ትወልዳለች። ያው የባሏ ልጅ ማለት ነው። እና እዛ ውጭ ሆኖ ግን እየደወለ የኔ ውድ አፈቅርሻለሁ፣ እወድሻለሁ ሳይጠጣ ማለት ነው። በጣም ነው የምወድሽ፣ ነይ እንገናኝ ይላታል። መናፈሻ ይገናኛሉ። ከዚቹ ከሚስቱ ጋር ጉልበቷ ስር ተደፍቶ እያለቀሰ በጣም ነው ማፈቅርሽ፣ እኔ ምንም አልጠጣሁም፣ እባክሽን ወደ ነበርኩበት ቤቴ መመለስ ፈልጋለሁ። እንዴት ብዬ ልመልስ? እኔ በቃ እንደዚህ አይነት ባህሪ አልወድም። እኔ በላይ ላይ እንድችት የሚያደርግብኝ ሰው እንዴት ይሆናል? ትለዋለች እኮ ያው በቃ ቤት ውስጥ ያለ እኮ የእኔ ልጅ ነው አይደል? በቃ እንገናኝ፣ ችግር የለውም። በቃ አንቺ ስለማትወልጂ እኔ እኮ በቃ ይሄንን ነገር ነው እኮ የፈለግኩት። ስለማትወልጂ ልጅ ማሳደግ ስለፈለግን ነው። እኔን ስለምትወልጂ የእኔ ልጅ እናሳድግ ይላታል። እሺ ድጋሚ እሷ ጋር ላለመድረስህ ምንድን ነው ዋስትናው? አባሪያት ከቤት ልጁን እኛ እናሳድገዋለን። ሰራተኛዋ ደግሞ ይሄን እየተባባሉ ቤት ሲመጡ ልጁን ይዛ ብንብላ ጠፍታለች። ለምን? ሰይጣን ይሄን አይፈልግማ። ልጅ ሊያገኝ ነው። እንደገና መልሶ ከእሷ ጋር ሊገናኝ ነው። ከዛ ስትመጣ የለም፣ በቃ ይኸው አውቀህ ነው እኔ ጋር መጥተህ፣ ይኸው እሷ ልጁን ይዛ ጠፍታለች፣ አልፈልግም፣ ውጣልኝ፣ ውጣልኝ አለችው። እያለቀሰ እወድሻለሁ እንዲለኝ እፈልጋለሁ አላለችም። እያለቀሰ እባክሽን አታባርኝ፣ እወድሻለሁ እያላት እየለመናት ነው። ግን በምንም መንገድ ይሁን እንደዛ እንዲለኝ ነው የምፈልገው ነው ያለችው። ተፋተው ተለያይተው ነው እየለመናት ያለው። አልፈልግህም አለች። እላዋ ላይ ልቧ ላይ የትቤት መንፈስ ቁጭ ብሏል። አልቀበልም የሚያስብል በፍጹም በቃ ጀርባዋን ሰጠ ነው። በአልጋሄ ላይ ኮኔ ማገጥክብኝ ትለዋለች። እና እሷ ያደረገችውን ነገር ይነግራታል እኮ። ግን እንዴት ነው አንዳንድ ሰው ራሱ ያደረገው ነገር እየተነገረው ለምን ተደረገብኝ የሚላለ? አንተ እንዲደረግብህ የማትፈልገውን አንተ ሰው ላይ አታድርግ ይላል። አንተ እንዲደረግልህ የምትፈልገውን ደግሞ ሰው ላይ አድርግ ነው የሚለው። ስለዚህ ከዘበኛው ጋር ማግጣ እኔ እኮ እንደዚህ እንዲኖረን ነው የምፈልገው ብላ አልተናገረችም። አልማገጥኩም ነው ያለችው። እሷ ግን በውስጧ ልጅ ከዘበኛው አርግዛ ልጁን የማለት ታደርግን ያሰበችው እንደዚህ ነው። ለዘበኛው ነግረዋለች፣ ዘር እፈልጋለሁ ያለች። ዘበኛው ግን ሲያቀብጠው ከሰራተኛው ጋር ተነጋግሮ ያንን ሰራተኛ ደግሞ መታ ነግረዋለች። እንደዛማ ከሆነ ችግር የለውም፣ እኔ መካኑ እሷ ነች ማለት ነው። ስለዚህ እኔ መውለድ ያለብኝ ብሎ ነው እዛ ሄደው በተዘዋዋሪ መንገድ ብቻ። ዞሮ ዞሮ እንዴት እንደተጠላለፈ እዩት። ተፋተው ተለያይተው እየለመናት ያንን በተግባር አየችው። ደውሎ እንዴት ነው የምትፈልጊው ነገር ተፈጸመልሽ? እወድሻለሁ አለች ሳይጠጣ አላት። እንዲህ አንተ ያልከው ነው እንዴ ተፈጸመ ያለው አለችው። ሞኞ
አድርግልኝ አርሺ በምንም ሁኔታ ይሁን ብቻ ወድሻለሁ ይበለኛል ያልሽ አው ከዛ ጆሮ ላይ ዘጋባት እንዴት እንደዚህ ታረጋለህ እንዴ ራስሽ ቆንሽ ያልሽ ታራ ለይተህ ነው እንዴ በምንም ሁኔታ ውስጥ ይሁን ኳልሽኝ እንዴት ነው ሰይጣን ሙሉ ነገር የሚሰጠው ሙሉ ነገር ቆይ አይሰጥም እኮ በግልጽ ነው ሰይጣን ብሎ ማለት ነው አይሰጥም አዘዝሽኝ እኔ ማዘዝኩት ይታዘዘኛል አላት ከዛ አንተንም አልፈልግህም ምንም አልፈልግም ማለት ቀጥታ ቤቷን ዘግታ ሱባኤ ብላ የትሄዳለች ቤተክርስቲያን ይሄንን የመከረቻት ደግሞ ይቺው ሰራተኛ ናት ያረገዘችው ሰራተኛ ልጅ እንዲኖራችሁ ሱባኤ ሲይዝ ስጸልይ ነበረ ስሰግድ ነበረ ፈጣሪን ስለምን ነበረ ግን አንቺ ሌላ ሰው ሆንሽ እኔንም በጣም ያቋሸሽኝ የሰደብሽኝ ያበሻቀጥሽኝ ስታስቸግሪኝ ጊዜ በቃ ልውለድና ልስጠው ብያስቤ ያደረኩት ነገር ነው ብላ ስትነግራት ታስታውሳለች ግን ዛሬ ላይ ግን ልጁን ይዛ ጠፍታለች ለምን ሲባል ይሄ ልጅ በዚህ ሴትዮ ልጅ ማደግ የለበትም በጣም ክፉ እንጀራናት የምትሆንበት የእንጀራናትም አይነት አለው የእሷ ደግሞ የከፋ ነው ብላ አስባ ነው ይዛበት የጠፋችው በተዘዋሪ መንገድ ጸበል ቦታ ላይ ተገናኙ ማለት ነው ልጁን ይዛ አራስ ናት አስቡት ገና የአንድ ወር አራስ ነች ልጁን ይዛ የትሄዳለች ጸበል ቦታ ይቺም ደግሞ የመከረችኝ ጸበል ቦታ እንዲሄድ ነው እንዲህ ቦታ ሄዳለሁ ብላ ስትናገር ሰምቻለሁ ሄጄ ነው ይዛ መጸበል አለብኝ ላይ የገባው መንፈስ ማስወጣት አለብኝ ሰይጣን ሲል ሰምቻለሁ አለች እና ሄዳ ጸበል ቦታ ላይ ሆና 15 ቀን ከቆየች በኋላ ልጇን አዝላ ስትመጣየቻት ልጅቷ ግን ልጁን ይዛ የት ሄደችው መጀመሪያ ገጠር ሄዳ ቤተሰቦቿ አልቀበልሽም ብለዋት ዲቃላይዘሽ አዲስ አበባ ዲቃላይዘሽ አትምጭብን ብለዋት የተከበረ ቤተሰብ ውስጥ ኖረሽ እንዴት እንደዚህ ታርጋለሽ ብለዋት አባራዋት ተመልሳ ጸበል ቦታ ላይ መጣ ካስተዳዳሪ ጋር ቆማ ያወራች አስጠጉኝ ጽላት ለስራ ያለች እየለመነች ተገናኙ ፊት ለፊት 15 ቀን ሞልቷት አለችኝዋ ግን እዛ ውስጥ ደግሞ ጸበል ቦታ ላይ ደግሞ የኔን ትምህርት የሚያዳምጡ ጓደኛ ይዛለች ገጠመኝ ያዳመጠች ሰይጣን ምን እንደሆነ መስተፋቀር ምን እንደሆነ ያስተማሯት ወደ ህይወቷ ተመልሳ እኔ ማግንቻት ሁለት ቀን ተመላልሼ አይቻታለሁ እቺ ባለት ዳሯን ማለት ነው ማለት መስተፋቅር አድራጊዋን እና ስለ ዘመዷ አጎቷ እንኳን አይደለም ስለ ዘመዷ ደብተራ ብዙ ነገር ነገረችኝ እና ይቀያየራል ይለዋወጣል ማለት መልኩ ሳይሆን ባህሪው ይቀያየራል ገጠር ሲሄድ ልክ እንደ ገጠር ነው ከተማ ሲመጣ እንደዛው ከአባቶች ከካህናት ጋር ሲገናኝ ደግሞ ፍጹም ጭራሽ ማንም ሌላ ሰው አይመስልም እና እንዲህን ባህሪ ያለው ሰው ነው ብላ በደንብ አርጋኝ አጫውታኝ ታሪኳን ከትቤ ኢንተርቪው አድርጊያትም ብዬ በቃ ይሄንን ታሪክ ታቀርባለህ አንድ ቀን አለችኝ ንሳ አባታ ሲጃት አንድ ቀን አቀርባለሁ ብያት መጣው ያለቀ መስሎኝ ታሪኩ ያለቀ ስላችሁ ተመልሳ እንዴት ልትሆን ትችላለች ከዚህ በኋላ ያው ከባሏ ጋር ድንገት ብትታረቅ ነው ወይ ባገኘው ነው ወደ ልቡ ቢመለስ ራሱ ቢሆን ወደ ማን ይመጣል ወደ ቀደመች ወደ መጀመሪያ ፍቅረኛው ቀለበት ወደ አሰረላት ሊሄድ ነው ምክንያቱም ወደ ልቡ ከተመለሰ እሷንም ያቀው ስለዚህ ያንቺ ሊሆን አይችልም እኮ ወደ ልቡ ከተመለሰ አግኝቼ ወደ ልቡ እንዲመለስ ላደርገው እችላለሁ ስለ ነፍስሽ ብዬ እንዳትጠየቂበት ግን የኔ ነው ብለሽ እንዳታስቢ ብያታለሁ እና በሚገርም አይነት መልኩ ያልተጠበቀ ነው የሆነው ማለት አትገምቱም አሁን ይሄ ይሆናል ብላችሁ እግዚአብሔር የሚያደርገው ነገር በጣም ረቂቅ ነገር ነው ጸበል ቦታ ላይ ሁለቱ ተገናኙ አስተዳደሩ ፊት አባ እባክዎትን እቺ ልጅ አስታርቁኝ መጥፎ ነገር ሆኗል መጥፎ ነገር ተከስቷል እንዲሆኝ ብላ ነግራቸዋለች ከዛ እኔ ይጣራ ተባለ እኔ እንድጣራ ተደረገ ስሜን ሲያነሱ ጣራ ሲሄድ አስተዳደሩ ናቸው የደወሉልኝ ና ልጄን አፈልግሃለሁ አሉኝ ሄድኩኝ ምን ይደረግ አሉኝ አይ እንዲህ ይደረግ ሳይሆን ሱባኤ ተግባ ቦታ ስጧት አልኳቸው እሺ ብሎ ቆንጆ ቦታ ሰጧት ቤቷን ዘግታ ነው የመጣችው አሁን ራሷ እንደዚህ ድክርት ብላ ዝቅ አድርጋ ምትመጣው እግዚአብሔርን ፈልጋ ነው እንዳታሳዝኑብኝ አባቴ ስለ ገንዘብ እንዳታነሱባት ብዬ ነገርኳቸው እሺ ችግር የለውም ምንም አናነሳባትም አሉኝ ምክንያቱም ደና የሆነ ሰው ሲመጣ ሲያዩ እንደው እዚህ ጋር እኮ ይሄ እንደዚህ ማድረግ ፈልገን ምናምን እያሉ ብዙ የሚያሉት ነገር አለ ትንሽ ችግር አለ እና ቦታ ሰጧት ከዛ ከልጅቷ ጋር ሆነው ልጁን እዛ እንትን እያሉ እያጠባች ያለቅስ ምን እያለች እያባበለቻት አብረው ሱባኤ ያዙ አንድ ቤት ውስጥ የቤት ሰራተኛዋና እሷ የናቀቻት ስትሰድባት ዘልፋት የነበረች ሰራተኛ ራሷ በመከረቻት ምክር በዛው ቤተ ክርስቲያን ተገናኝተው እግዚአብሔር አገናኝቷቸው በሚገርም መልኩ እያየዋቸው የእግዚአብሔር ስራ ግን እያያችሁ ነው እላችኋለሁ አዎ መምህር የምን ይደረግ ይሉኛል
እኔን ራሱ ልጅቷ ያወቀችኝ በዚችኛዋ ልጅ ነው። እኔን አታቀኝም ሰራተኛዋ። ግን ጸበል ቦታ ታቃለች። በኋላ ነው ትምህርት ማዳመጥ የጀመረችው። ቴፕ ወሰድኩላቸው፣ ማዳመጥ ጀመሩ። እየጸለዩ ሁለቱም በህልማቸው ምን ያያሉ? በግ እየነዳ ወደ ቤት ክርስቲያን ይዞ ሲገባዩት፣ እንዲህ መምህር፣ አረ ባለቤት የነበረው በግ እየነዳ ወደ ቤት ክርስቲያን ሲገባ፣ በቃ ንስሐ ገብቶ ቅዱስ ቁርባን የሚቀበል ሰው ነው። በጉ ክርስቶስ ነው። ይሄ ልጅ ክርስቶስን እያስቀደመ ወደ እናንተ ሊመጣ ነው። ክርስቶስን አስቀድሞ ሊመጣ ነው አልኳቸው። እና ቀጥታ ስልኩን ስጭኝ አልኳት። ከዛ ስልኩን ሰጠችኝ። ሄሎ፣ አቤት ወንድሜ፣ ሰላም ነህ? እግዚአብሔር ይመስገን፣ ማን ልበል? አይ እኔ የወለደችልህ ሰራተኛ ወንድም ነኝ አልኩት። ወልዳለች አለኝ። አዎ አልኩት። ያው እንዳላወቀ ሆኖ እንደ አዲስ ሊያወራኝ፣ አይ ታውቃለህ እኮ ስለው ጊዜ፣ አዋይ እሱ ልክ ነህ፣ አዎ ወንድሟ ነኝ፣ ላገኝ ይፈልጋለሁ አልኩት። እሽ ተገናኘን። በእናትህ ልጁ እንድትሰጠኝ ይፈልጋለሁ፣ ትዳሬ እንዲመለስ ይፈልጋለሁ ምናምን ይለኛል እኮ። ከማን ጋር ነው መጋባት የምትፈልገው? እንዲህ ሰራተኛ ካገባኋት ከባለቤት ማነች? ባለቤት እሷ ነቻ? እንደዚህ አይደለችም። ባለቤት እኮ እሱ አልነበረችም። ይቺ ልጅ ማናት? ፎቶዋን ሰታኛለች፣ በስልኳ ላይ ይዘዋለች። የድሮ ቀለበት ያደረገላትን ሴት ፎቶ። እኔ ሙሉ መረጃ ይዤ ሄድኩትና ይቺ ማናት ስለው ጊዜ የሆነ ቦታ ማቃት መሰለኝ። የገዛ ሚስቱን እኮ ነው ቀለበት ያደረገላትን። መልኩ አዲስ አልሆነብኝም ምናምን ይለኛል። ኖርማል እኮ ነው ልጁ፣ ግን የዚህን ያክል መፋቅ ይችላል ሰይጣን እንዴ? በጣም እኮ አይገርማችሁም? ግን ይህ እኮ ከአይምሮ በላይ እኮ ነው። መጽሐፍ ቅዱስ ምን ይላል? አይምሮን የሚያልፍ ሰላም እሰጣቸዋለሁ ይላል ክርስቶስ። ስለዚህ አይምሮን የሚያልፍ ሰይጣን ደግሞ ይመጣል ማለት ነው። አንዳንዴ አይምሮን የሚያልፍ ቅዱስ የሆነ መንፈስ ካለ እርኩስ መንፈስም አይምሮን አልፎ እንደዚህ የሚያስገርም ነገር አለ። እንዴት ኖርማል ልጁ አላበደም፣ አልቀወሰም፣ ራሱ ነው ስገድ ብለው ጸልይ ብለው ሺ ብለው ሊል የሚችል ሰው ነው። ግን ረስቷታል። ልጅቷን ብቻ መፋቅ የሚችል መንፈስ አለ በልቦና ውስጥ ገብቶ ልክ እንደተደረደሩ የላይብረሪ መጽሐፍቶች ውስጥ የልጅቷን መዝገብ አውጥቶ ጥሎታል ማለት ነው፣ የልጅቷን ፓርት ብቻ። ለዚህ ነው አላቅህም ብለው ካድ የሚያደርጉት አንዳንድ ሰዎች። የእውነት አያውቁማ፣ ተወስዶባቸዋል። ከልብ መዝገብ ውስጥ ያችን ፋይል ብቻ ይወስዳታል። እና መልኳ ግን አዲስ አልሆነብኝም። የሆነ ቦታ ክላስ ውስጥ አብረን ተምረን ይሆን አለኝ። ግን ለምን የምታሳየኝ አለኝ። እሷ እኮ ነች ሚስትህ አልኩት። ምንድን ነው የምታወራው? እውነት ወንድሟ ናንተ የወለደችው አለኝ። አዎ አልኩት። መጀመሪያ እስኪያምንልኝ ድረስ ነው። ልጁን ፈልጎ ስለሆነ እኔን የሚቀበለኝ ልጁን ፈልጎ ስለሆነ እኔ ጋር የሚቆየው የግዴታ ወንድሟ ነኝ ማለት አለብኝ። ከዛ እንደምንም ብዬ እስቲ ይሄን ማስተምረውን ትምህርት ስማ እያለ እየሰማ መጣና 20 ምናምን ትምህርት ካዳመጠ በኋላ አንተ ወንድሟ አይደለህም አለኝ። አውቀህ ነው ትምህርት ውስጥ በዘዴ እንደምትጠቀም ሰምቻለሁ ምናምን ሲለኝ፣ አዎ በቃ አልኩት። ምን ላድርግ? ምክንያቱም እንደሚሰማ እንደሚያውቅ እንደሚነቃ አውቅ ያለሁ። ታዲያ እኔ ውስጥ አሁን መንፈስ አለ አለኝ። አዎ አለ አልኩት። ካለ ታዲያ ለምንድን ነው እንዴት ጓደኛ ሚስቴ ከነበረች እንዴት ነው የረሳዋት አለኝ። እሱን ሱባኤ እንድትገባበት እፈልጋለሁ አልኩት። እሱን ጉዳይ ሱባኤ ይገባበት አልኩት። ምንድን ነው ሱባኤ አለኝ። 144ኛ ላይቭ ላይ ያስተማርኩትን 143ኛ መሰለኝ ላይቭ ያስተማርኩትን እሱን ሰጠሁት። አዳመጠ፣ እሺ ብሎ ሱባኤ ለመግባት ሞከረ፣ ግን አልቻለም። ዝንየት እየመታው ተቸገረ። መስተፋቅሩ ጦርነት ጀመረ። የመላው ምግብ አይስማማውም፣ ጨጓራውን ያቃጥለዋል። መጓ ዑራኤል የሚሄዱ ቤተሰቦች ነበሩ፣ እኔ ምልካቸው እዛ ጉዞ ማለት ነው። አብረ ሄድ አልኩት። አብሮ ሄደ። ገባ እዛ ቁጭ አለ። በቃ አንተ አትመጣም እንዴ ስለው ጊዜ፣ አይ ቆይ የሆነ ምልክት አይቼ ምን በህልሜ ይቺ በፎቶ ያሳየኸኝ ልጅ ነጭ በጊዛ ወደ ቤቴ ስትመጣ በር ላይ ቆማ አየኋት አለ። በስመ አብ። እንግዲህ ትክክለኛ የሆነውን ነገር እያዩ ነው ማለት ነው። ያ ማለት ምንድን ነው ትርጉሙ መሰለህ? ትክክለኛ ባሏ ስለሆንክ ቀለበት ስላረክላት የምትወድህ ልጅ ስለሆነች በክርስቶስ እየለመነችህ ነው። በጉ ክርስቶስ ነው። አንተ እንድትመጣላት እግዚአብሔርን እየለም ክርስቶስን እየለመነችው ነው። ስለ ጊዜ ምናልባት እቺ ልጅ መድኃኔዓለምን ዝክር የምታዘክር ወይም መድኃኔዓለምን የምትወድ ትሆን አለኝ። አዎ በጊዛ በር ላይ ከቆመች መድኃኔዓለም ነው አልኩት። እስቲ ስልኳን እንፈልግ። ከየት ይምጣ ስልኳ? ከየት እናምጣው ስልኳ? አንተ ስልክ ላይ አልተገኘም። እንደገናም ደግሞ ልጅቷም ፎቶዋን እንጂ ያዘችው እቺ ሚስቴ የምትላት ፎቶዋን እንጂ ያዘችው ሌላ የምናውቀው ነገር የለም። እና ና እስቲ እናወራ አልኩት። አይ እዚህ ሆኜ ስልኬ ላይ መደወል አለባት አለ። ጎበዝ ነው አይደል?
እኔ እና ያልኩት ልጁን መንፈሳዊ ጥጉ የድረስ እንደደረሰ ለማየት ነበር። ከዛም ቀጥሎ ደግሞ እዛ ያለበት ሁኔታ ጥሩ ካልሆነ እሺ ልምጣ ሊለኝ ይችላል፣ ካልተመቸው ሌላ ዘዴ ደግሞ ፈልግለታለሁ። አይ እዚህ ልሁን አለኝ። እዛ በተቀመጠ በ20 ምናምን ቀን ውስጥ ደወለችለት የመጀመሪያ ሚስቱ። ስልኩ ላይ ደወለች፣ ሰላም አለችው። ይዘጋባት ነበር ለካ መንፈሱ። አሁን መንፈሶችን ማሰር ሲጀምር መስገድ ሲጀምር፣ በተለይ በተለይ ጸበል ስትጠመቁ ግንባራችሁን እያስመታችሁ ተጠመቁ የሚለው ነገር በጣም ጠቅሞታል። ጀርባችሁንና ግንባራችሁን፣ ጀርባ ማስመታት ዛሩን ይዘዋል፣ ግንባርን ማስመታት ደግሞ ቡዳውንና አይነጥላውን ያስረዋል። ፊት ለፊት በረከታችሁን የሚበላባችሁ መንፈስ ማለት ነው። እና ከዚያ አንጻር አንዳንድ ጊዜ ከፊት በረከታችሁ ይመለስላችኋል። ይህና በሰው ፊትም ተወዳጅ የምትሆኑበት መንገድም ጭምር ነው። ግዴታ ሰይጣን ብቻ አይደለም የሚያባረረው፣ ጸበል እንትናችሁ የተፈጥሯዊ ኃይላችሁን ይጨምረዋል፣ ወይም ደግሞ ቅስማችሁን ያበዛላችኋል። ቅስም ማለት ኃይል ማለት ነው። አበባ ቅስም አለው፣ አትክልት ቅስም አለው፣ በጣም ብዙ ነገሮች፣ ምግብ፣ ሁሉ ነገር ቅስም አለ። ቅስማት ኃይል ማለት ነው። ቅስሜን ሰበረኝ ስትሉ ኃይሌን ሰበረኝ ማለት ነው። እና ብቻ ይሄን በዚህ እንያዘውና ወደዚህ እንምጣ። ልጁ በሚገርም መልኩ በጣም ጎበዝ የሚጾም የሚጸልይ የሚሰግድ ልጅ ሆነ። በጣም እየበረታ እየጠነከረ መጣ። ከዛ ልጅቷ ደውላለት እኔ አላወቅኩሽም ነበረ መምህር ተስፋ የሚባለው እንደዚህ እንደዚህ ፎቶሽን አሳይቶኝ ምናምን እንደዚህ ሚስትህ ነበረች ቀለበት አስረህላታል ብሎ ነው። አዎ እንዴት ታዲያ ምን እያልክ ነው የቀለድክብኝ ነው አለችው። አይ መስተፋቅር ተደርጎብኛል ስትለው ብሎ ሲላት እንዲህ ያቺ ሴት መስተፋቅር አድርጋ ነው እንዲህ ወሰደችህ ሳልናገረው ራስ ተነፈስከው መተሻል እንዲህ አላት። አዎ መጥቼ እኮ ምንድን ያልከኝ አንተ ራስ ሚስቴ እሷ ነች፣ እኔ አንቺን አላቅሽም፣ ቀለበት ያልኩት ከእሷ ጋር ነው፣ አንቺን የትም አላቅሽም ነው ያልከኝ። በቃ ፊት አዘዋውረብናለች። ይሄ ነገር ፊት አዙር የሚባል ነገር አለ፣ መልክ ማጨናበር የሚባል ነገር አለ። እዚህ ሲናገሩ ሰምቻለሁ። ነይ ይላታል። እመጓውራይል ሄዳ አባቷ ይዘዋት ይሄዳሉ። ቤተሰቦች በሙሉ ደንግጠው ይሄ ልጅ እንደዚህ ተደርጎበት ነው እኔ እኮ ብዬ ነበር አሉ ሴትዮዋ። ራሱ እናትዮዋ እኔ ነግሬያት ነበር ልጅ ይሄ ልጅ ያለምንም አይነት ምክንያት እንደዚህ ልልሽ አይችልም፣ የሆነ ነገር ተደርጎበት ነው ብዬ ነበር አሉ። ከዛ ሄደ እዛው በሚገርም አይነት መልኩ እግዚአብሔር ስራ ሰርቶ ሁለቱን አጣምሮ ይዟቸው መጣ። እኔ ሚስትህ ነኝ የው ፎቶን የው የቀለበት ምናምን ብላ አሳይታው፣ በቃ ስለዚህ ቅዱስ ዑራኤል ያው እመጓ ዑራኤል የላኩት ለምንድን ነው? ወደ ልቡ እንዲመለስ ነው፣ አይምሮ እንዲመለስ። የእውቀት መልአክ ስለሆነ እመጓ ዑራኤል የላኩት ለዛ ነው። ቅዱስ ዑራኤል ባህሪው ምንድን ነው ወይም አገልግሎቱ? ሰዎች ልቦናቸው በትክክል እንዲሰራ ያደርጋል። አይምሯቸው ትክክል እንዲያስብ፣ ህሊናቸው ትክክል ቅን እንዲፈርድ። ዳኞች ብዙ ጊዜ የቅዱስ ዑራኤልን ጸበል ቢጠጡ ቅን ፍርድ ይፈርዳሉ። ጠበቃም አቃቤ ሕግም ጭምር ማለት ነው። አጠቃላይ ፍርድ ጉዳይ ላይ ያሉ ሰዎች፣ የህሊና ስራ የምትሰሩ ሰዎች እውነት የቅዱስ ዑራኤልን ጸበል ብትጠጡ ቅን ፍርድ ነው። እውነትን ሁልጊዜ ከእናንተ ጋር ነው የምታርጓት። እውነትም ክርስቶስ ነው እና እዛ የላኩት ወደ ልቡ እንዲመለስ ነበር። ወደ ልቡ ተመለሰ። የሚገርማችሁ ልጅቷ ከመጣች በኋላ ለካ መተቱ የተደረገ ሁለቱም ላይ ስለሆነ እዛ ሁለቱም ሲጠመቁ ሁለቱም ሲሰግዱ ምን ሲሉ ያ የልቡን መዝገብ ወስዶበት የነበረው የልጅቷ ማንነት ተመለሰለት ማለት ነው። አስታወሳት። ቅዱስ ዑራኤል መለሰለት። እንዲያውም እንደዚህ እንደዚህ ብለን ተጋብተን እንደዚህ ነው። አዎ እንዴ፣ እኔ ቤተሰቦችህን እኮ አውቃቸዋለሁ፣ ቤተሰቦችህን እኮ አስተዋውቀኸኛል። እኔ እኮ ግራ ገብቶኝ እኮ ነው እና ምን እንደተፈጠረ ግራ ስለገባኝ እንደ ለማኝ መሆን ስላልፈለግኩኝ የሴትነት ክብሬንም እንዳላጣ እንዴት ነው እሱን ምን ለማመጣው ብዬ አስቤ ነው የተውኩት እንጂ በጣም ተጨንቄ ተቸግሬ ነበረ ብላ ነገረችው። እዛው ማጓራ ሄል ሆኖ ካህኑ ቀለበት እንደገና ቀለበታቸውን ባርከውላቸው ቀለበት ይዛ ሄዳ ነበረ ባርከውላቸው። ከዛ በኋላ ተጣምረው መጡ። አባት እየገረማቸው ነው። በመኪና ይዘው ሄዱ። በመኪና ይዘው የመጡት የራሳቸው መኪና አላቸው። የሚገርም በረሃ የሚያቋርጥ መኪና ዲፌንደር ማለት ነው። በጣም የሚያምር መኪና ነው። የዘመኑ ሆኖ ቆንጆ መኪና ነው እና ሄደው ይዘዋት መጡ። በጣም በጣም ደንቋቸው ደውለውልኝ ላይቭ እያወራን ነበር የመጡት። ላይቭ ማለት በስልክ እያወራን እየነዱ እንዲህም አለ እንዴ ልጅ ያሉኝ። አዎ የወላችሁ ይሄ ነው ይሄ ነው። አንተ እኮ ነህ አሁን ሂድ ብለኸው እዛ እኮ ልቦ የተመለሰው። አዎ አባቴ፣ ግን እኮ እናንተም ትምህርቱ ማዳመጥ አለባችሁ። ይሄ ነገር ሁላችሁም ላይ ነው መሰለኝ የተበተነው። እኛ አናቅም እንግዲህ፣ ስለዚህ እንመለስ አሉኝ። ተመለሱ። ተመልሰው ሄደው 3 ቀን ተጠምቆ እንዲመጣው አርኳቸው።
ግማሽ መንገድ ላይ አዙሮ ማለት ነው። እና ያው መንዝ አካባቢ ነው። መንዝ ማለት መርጨት ማለት ነው። ነዛ ረጭ ከሚለው የመጣ ነው። ቅዱስ ዑራኤል ከጌታችን ከሚፈሰው ደም ላይ በጽዋ ተቀብሎ በዓለም ላይ ረጨው ነዛ ማለት ነው። ረጨውና ግን መጥቶ ኢትዮጵያ ላይ በደንብ አድርጎ እንደዚህ ጽዋውን አንጠፈጠፈው ይላሉ። እኛ አምነን እንቀበላለን። ለምን? መንፈሳዊ እውቀት እስከሆነ ድረስ፣ ጥሩም ነገር እስከሆነ ድረስ። ለዚህ ነው ኢትዮጵያ ውስጥ ቤተክርስቲያን የበዛው ይላሉ አባቶች። ይህንን እንደ ተራ ነገር ቆጥረው ምናምን የሚሳለቁ የሚስቁ ሰዎች አሉ። እግዚአብሔር ልቦና ይስጣቸው። ምክንያቱም በጎውን ነገር የተናገር ነው እና ደግሞ ያ ጽዋ የተቀመጠው መንዝ ስለሆነ መንዝ አካባቢ ነው። ቅዱስ ዑራኤል አምጥቶ ያንን ጽዋ የጌታችን ደም የረጨበትን ጽዋ ያስቀመጠው ዑራኤል፣ ቅዱስ ዑራኤል ያስቀመጠው መንዝ ስለሆነ ቦታው ላይ ነዛ ረጨ መንዝ የሚለው ስም ወጣለት ይላሉ። ለዚህም ነው ልቦናን የሚመልስ ታቦት ስለሆነ ወይም ቅዱስ መልአክ ስለሆነ ይሄን ነገር ያደረኩት። እውነትም እግዚአብሔር ይመስገን መጥቼ ነገርኳት። እዚህ ላለችው መስተፋቅል ላደረገችው ልጅ ኧረ እንደዚህ ተፈጥሯል እኮ እንደዚህ በጋይታ ምናምን ስለት ጊዜ እግዚአብሔር ሆይ የለመንኩትን ነገር አድርገህልኛል፣ ይሄ ልጅ እኔ ያሳድገዋለሁ፣ ይሄ ነፃ ልጅ ከልጅቷ ጋር አብሬ እኔ ያሳድገዋለሁ፣ ልጄን ስጭኝ ካለ ይውሰድ፣ መጽናኛዬን ግን አግኝቻለሁ ብላ የምትወደው የምታፈቅረው ሰው ልጅ ሰጥቷት ያንን ልጅ ይዛ የራሷ ያልሆነ ልጅ ማለት ነው ይዛ ሌላ ሰው እንድትወድ ሌላ ሰው እንድትቀርብ አድርጎ እዛው ጸበል ቦታ ላይ ምስኪን የሆነ ሰው ልቡ የተመለሰ ጸበልተኞችን የሚያግዝ የሹራብ ኮፍያ አድርጎ አንድ ቀን ኮፍያውን አውልቆ ታይቶ አያውቅም። ልጁ ኮፍያ ከማብዛቱ የተነሳ ጸጉሩ ወደኋላ ሸሽቷል፣ ግን ራሰ በረሃ አልነበረም። እንዲህ አይነት ልጅ ቀርባ ከጸበል ቦታ ወደ ቤት ይዛው መታ ከሱ ወለደች። ስለዚህ መካን አልነበረችም ማለት ነው። ከሱ ስትወልድ እስክትወልድ ድረስ አልመጣም ነበረ ይሄ ሰው። ልክ ከዚህኛው ከጸበልተኛው ልጅ ስትወልድ የልጁ ባለቤት መጣ፣ ልጄን ስጭኝ ብሎ። ልጁን የምትፈልግ ከሆነ ከእሷ ጠይቅ። እኔ እስካሁን ድረስ ልጁን አሳድጌዋለሁ፣ እግዚአብሔር ለእኔ ልጅ ሰጥቶኛል። ልጁ እኔ ጋ ቢሆን ደስ ይለኛል ብትፈቅድልኝ። በተለይ ሚስትህ ከፈቀደች ብቻ ነው የምትወስደው አለችው። አይ እኔ ማሳደግ የምፈልገው ራሴ የወለድኩትን ልጅ ነው አለቻችኛዋ ደግሞ። እሺ አለች። ያው አብሮ እየኖሩ ነው። እዚህ ቤት ውስጥ ስንት ልጅ አለ ማለት ነው? ከምታፈቅረውና ከምትወደው ወንድ የተወለደ አንድ ልጅ አለ። እንደገናም ደግሞ የራሷ ደግሞ ከዚህ ከምስኪኑ ከጸበልተኛው ደግሞ የወለደችው ደግሞ አንድ ልጅ አለ ማለት ነው። ቤት ውስጥ አራት ሰው ይኖራል ማለት ነው። ከሰራተኛውም ጋር እንደ ሰራተኛም ነች እንደ እህቷም ሆና አብረው እየኖሩ ነው ማለት ነው። አይገርማችሁም? የእግዚአብሔር ስራ የሚደንቅ ነው። ይሄ ነገር የሆነው የዛሬ አራት ወር ላይ ነው ያለቀው የተጠናቀቀው። የዛሬ ሶስት ወር ላይ ነው ይቅርታ የተጠናቀቀው። የዛሬ አራት ወር ልጁን ልውሰድ ብሎ መጣ። እንደዛ ነው ብቻ። እግዚአብሔር የሰራውን ማመን ነው የሚከብደው። ከሁሉ የገረመኝ ደግሞ ሁሉም እንቆርባለን ማለታቸው ነው። ዑራኤል ቤተክርስቲያን ወስጄ በሰልፍ ነው ያስቆረብኳቸው። የቤት ሰራተኛዋ ከነ ልጇ ሁለት፣ ይቺ መስተፋቅር ያደረገችው ከነ ባሏና ከነ ልጇ አምስት፣ ይሄ መስተፋቅር ተደርጎበት ወድሻሉ ሰክሮ ወድሻሉ ይል የነበረው እና ሚስቱ፣ አባትና እናት፣ ወንድሞቿ አንድ ሁለት ሶስት ናቸው። ወንድሞ እንዳለ ቢያንስ ወደ 12 ሰው በአንድ ሚኒባስ ተጭነን ሄደን አብሬያቸው ቅዱስ ቁርባን ተቀብለን የመጣ ነው። ያስተናገደችን አንድ የቤት ሰራተኛ ናት። ሁላችንም ያስተናገደችን እግዚአብሔር ይመስገን። ግን ከኔ አይደለም የመጣው። ቁረቡልኝም አላልኩም፣ እንደዚህ የሚሉኝም አልመሰለኝም። የእግዚአብሔር ስራ ግን እዛ ቤት ውስጥ ገብቶ ስራውን ሰራ። ለምን ሲባል የልጅቷ የዛችኛ የሙሽራዋ ቀለበት ያደረገችው ልጅ ቤተሰቦች የተባረኩና የተቀደሱ በጣም መልካም አስተሳሰብ ያላቸው ለጥሩ ነገር የተሰለፉ ሁልጊዜ ከፊት መቅደም የሚፈልጉ ከፊት ሲቀድሙ ግን ለበረከት ብቻ ሰውን ማስቀየም የማይወዱ መልካም ሰዎች ናቸው። ሰብስበው ሁሉንም መምህር ተስፋዬ እናስደስተው፣ ደስ ይበለው። ሲቆርብ ሰው ደስ ይለዋል። ቆረብኩ ሲሉ ሰዎች እንዴት እንደሚደሰት ላይ ብላይ ፊቱን አይተነዋል ብለው እኔን ለማስደሰት ብለው ነው የቆረቡት። በጣም ይገርማል። ደስታው ለሁላችንም ነው። መቁረቡ ህይወትነቱ ለነሱ ነው። ግን ደግሞ የበለጠ ሰውየው ሰብስበዋቸው መክረዋቸው ይሄን አድርገዋል። እግዚአብሔር የተመሰገነ ይሁን። እኔም ስጦታዬን አግኝቻለሁ። ስልክ ተሸልሜ ያለው ስልኩን ተቀብዬ ቆንጆ ስልክ ተሸልሜ ወደ ቤቴ መጣሁኝ እላቸዋለሁ። እና ከዚህ በላይ የሚያስደስት ነገር ምን አለ? ቤተሰቦች ምን አለ የሚያስደስት? ከዚህ በላይ የሚያስደስት ነገር አለ?
የለም። ስላዳመጣችሁኝ እግዚአብሔር ያክብራችሁ። ግን ሳልናገር ማላልፈው በጣም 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 እንድትጠነቀቁ የምፈልገው መስተፋቅር የተደረገባችሁ ወንዶች ወይም ሴቶች ባህሪያችሁ ይሄ ነው ይሄ ነው ይሄ ነው ብዬ እንደገና አልዘረዝርባችሁም። ግን የተመቸ ትዳርና የተመቸ ኑሮ አትኖሩም። የምትወልዷቸው ልጆች እብድና ቀውስ ወይም ዘገምተኛ ነው የሚሆኑት። ወይም ደግሞ ሚስታችሁ ወይም ደግሞ ባላችሁ ወይም በቤታችሁ ውስጥ ያለው ሰላም መልሶ እናንተን የሚያርድ ነው የሚሆነው። የመጀመሪያው ትልቁ ነገር ነው። ሁለተኛ ነገር ከአምላካችሁ ከእግዚአብሔር ጋር ተጣልታችሁ ሰይጣንን ወዳችሁ ቀርባችሁት አብራችሁ ለምትኖሩት ይሄ ደግሞ በጣም ከባድ ነው። ሁለተኛው ሌላው ሶስተኛው ደግሞ የሲኦል ራት ሆናችሁ ፈርዳችሁ በራሳችሁ ላይ ወስናችሁ እኮ ነው እየኖራችሁ ያላችሁት። ሊያውም ለቤሳቢስቲን ለሳንቲም ድቃቂ ለልብስን ላቂ ለዚህ ከንቱ ምድር ብላችሁ ነው እኮ ይሄ ነገር የምትሰበስቡት የምታደርጉት። ከጎረቤት ተጣልታችሁ፣ ከባል ከሚስት ተጣልታችሁ፣ ከልጆች ጋር ተጣልታችሁ፣ ከዘመድ አዝማድ ተጣልታችሁ፣ ከፈሳችሁ ተጣልታችሁ ማለት ከምድር ነው ከራሳችሁ ማለት ነው። ሰው ከራሱ ጋር ተጣልቶ እንዴት ይኖራል? ጭንቀት፣ የጭንቀት ኑሮ። የሰው ሳንቲም እየሰለቡ የሚኖሩም እንደዚህ ናቸው። የሰው ሀቅ፣ የሰው ገንዘብ ሰልበው ቤታቸው ይመጣሉ። የሰቀቀን ህይወት ይኖራሉ። መስተፋቅር የሚያደርጉ እንደዚህ ናቸው። በድን እኮ ነው ያገባችሁት። መስተፋቅር አድርጋችሁ ስታገቡት ያንን ወንድ በድን እኮ ነው። አንተም መስተፋቅር አድርጋ ሴቷን ስታገባት የተቆፈረ ጉድጓድ እኮ ማለት ነው። በቃ ጉድጓድ ውስጥ ነው ገብተህ የምትወጣው። ሌላ ምንም እኮ የምታመጣው ነገር የለም። ምንም የምታተርፈው ነገር የለም። አንድ ዓመት ሁለት ዓመት ከኖርክ በኋላ ምን ስታየው ሁሉ ነገር የሚያስጠላ ነው የሚሆንብህ። የተመቸ ኑሮ የምትኖር ይመስልሃል፣ ወይም ደግሞ ተመችቶኛል ልትል ትችላለህ። በየትኛው ሳይድ ግን እንደተመቸህ ራስህን የምታውቀው በጣም ከባድ ነው። እና አንዳንድ ጊዜ እባካችሁን መስተፋቅር አድርጉልኝ፣ ወይ እንዲህ የገበያ ድግምት አድርጉልኝ፣ ወይ እንደዚህ ግርማ ሞገስ፣ ወይ ልጆቼ እንዲማሩ የእውቀት እንደዚህ አብሿ ፍሉ አድርጉላቸው ተብሎ አይኬድም። ውጤቱን ሪዛልቱን በተግባር እየማቀቃችሁ ከምታዩት ወይም በአካል ሽባ ባትሆኑም የልብ ሽባ ሆናችሁ ከምትኖሩ እውነት ድሃ ሆኖ ጤነኛ ሆኖ መኖር ይሻላል። ድፍን ሆኖ ማለት ነው። በመስተፋቅርም ሆነ በአብሾና አፍልሆ እውቀት አግኝቶ ወይም ትምህርት ጎበዝ ሆኖ ሀብት ከማግኘት ምንም እውቀት ሳይኖረን ለማኝ ሆነ ብንኖር ይሻላል። እግዚአብሔርን ይዘን ማለት ነው። ሪዛልቱ ውጤቱ ስለሚታይ መጨረሻው ስለሚታይ ደግሞ የሰው ልጅ እኮ ሌላ ዓለም አለው። እዚህ ምድር ላይ ብቻ ኖረን ምን ሞት አይደለንም። ስለዛኛው እንኳን ትንሽ አታስቡ። ያኛው ዓለም እንኳ ትዝ አይላችሁም? መጪው ለወደፊቱ ነፍሴ ከስጋ ስትወጣ ምንድን ነው እጣ ፈንታዬ ብላችሁ እንኳ ማሰብ አትችሉም። እዚህ ጋር ብቻ ለመኖር ነው በቃ፣ ቺች ጋር ልጇን ብቻ ነው ወይስ አይ ንስሐ እገባለሁ ይቅር በለኝ ይለዋለሁ። እንደዛ እያለችሁ ስትኖሩ መቼ እንደምትሞት አታውቀውም። በምን ሰዓት ጌታችሁ እንደሚመጣ አታውቁምና ንስሐ ግቡ ተዘጋጅታችሁ ጠብቁ ነው የሚለው። ሌባ በምን ሰዓት እንደሚመጣ ታቁማለህ። ሌባ ያለው ማንን ነው? ሞትን ነው። ድንገት ነው የሚመጣው። ትን ብሎ ትሞታለህ፣ መኪና ገጭቶ ትሞታለህ፣ ተጣልተህ ትሞታለህ፣ ቀን ደርሶ ትሞታለህ። የግድ አርጅታ አይደለም የምትሞተው፣ በተቀመጥክበት ሸርተህ ትትላለህ። ጥላወጊ ሊላክብህ ይችላል። ጥላወጊ ማለት ደግሞ በተቀመጥክበት ፎቶህን እነሱ እዚህ ጋር መጥተው ዲስ ሲቀዱት ወይም ሲወጉት አንተ ጋር መጥተው ልብህ ላይ መንፈሱ ደረት ላይ ነው የሚሰከው። ያንን የእሳት ዛንጀር መንፈስ እርኩስ መንፈስ የያዘውን የማይታየውን ዛንጀር። ዛንጀር ማለት ሶስት ጦር ያለው ጦር ማለት ነው። ሶስት ጦር ያለው ዛንጀር እሱን አምጥቶ ደረት ላይ ይሰካብሃል። ብዙ ሰዎች አሉ ሶፋ ላይ በተቀመጡበት ቴሌቪዥን እያዩ ሸርተት ብለው የወደቁ፣ ሰው ፊት ንግግር እያደረጉ ቆመው እየዘፈኑ ቁጭ ባሉበት በተቀመጡበት ፍንግል የሚሉ ብዙ ቪዲዮ አላያችሁ? በተቀመጡበት ህይወት አጭር ናት፣ ህይወት እንደዚህ ናት እየተባለ በቪዲዮ ያቀርቡታል። እንደምታዩት ማለት ነው። በቆሙበት በቃ ነፍስ ከስጋ ድንገት ትወጣለች ሳትዘጋጅ ማለት ነው። እና የእውነት ህይወት እንኑር። ህይወት ክርስቶስ ነው። መንገድ ክርስቶስ ነው። እውነት ክርስቶስ ነው። እኔ መንገድ፣ እውነት፣ ህይወት ነኝ። በእኔ በቀር በሌላ ወደ አብ የሚሄድ የለም ማለት በቅዱስ ቁርባኑ በስተቀር ብቻ ነው ልቦናችን የሚመለሰው ወደ እግዚአብሔር የምንመጣው። ቅዱሳንም ትልቁ ስራቸው እኛን ወደ ቅዱስ ቁርባን ማቅረብ ነው። መላእክትም ትልቁ አገልግሎታቸው የክርስቶስ ልጆች እንድንሆን ነው። ኢሳያስ 56 ላይ በቤቴና በቅጥሬ መታሰቢያ አደርግላችኋለሁ፣ በስሜም ትጠራላችሁ፣ ደስ የሚያሰኘኝ ነገር ለሚመርጡ ይሄን ቃል ኪዳን ገብቼላችኋለሁ ይላል።
ስለዚህ ቅዱሳንን ብንማጸን መላእክትን ብንማጸን ድንግል ማርያም ብንማጸን መንገዱ ወደ ክርስቶስ የሚወስድ መንገድ ነው። እኔ ህይወት እውነት መንገድ ነኝ ያለው የት ነው? ቅዱስ ቁርባኑ ነው። እሱ ቦታ ላይ ልክ ስንደርስ እኛ ሀብታም ነን፣ የደሃ ሀብታም። እኛ በዚህ ምድር ላይ ካሉት ፍጥረታት መካከል በኩር ነን፣ ወራሽ ነን፣ ልጅ ነን። ልጅ ባሪያ አይደለንም። ስለዚህ እንዴት ነው ሰው ወርዶ ዘቅጦ ሰይጣንን አገዘኝ ብሎ እገሌን እንዳፈቅረው አድርገኝ ወይም እንዲያፈቅረኝ አምጣ የሚለው? ህይወት መጥቶልን ፍሪዳው ተዘርግቶ ጥበብ በአደባባይ እየጮኸች መጽሐፈ ምሳሌ ምዕራፍ 1:7 ላይ ጥበብ በአደባባይ ትጮኋለች፣ ፍሪዳውም ተዘርግቷል፣ ብሉኝ ጠጡኝ ትላለች ይላል። ገንዘብ የለው አይከፈልበት። ንስሐ ገብተህ ነጭ ልብስ ለብሰህ መተህ ቅዱስ ቁርባን ተቀብለህ በቅድስና ህይወት መኖር ምንድን የሚከብደው? ሌላ ዋጋ ክፈል አልተባልክ። የግል ሆስፒታል እኮ ብታዩ የመንግስት ሆስፒታልም ሆነ የግል ሆስፒታል የአልጋ የምትከፍለው እንዴት ነው? ተኝተህ እንኳን ለመታከም ለመዝናናት ወጥተህ ከፍለህ ነው የምትመጣው። ምንም ያለ ገንዘብ የሚሆን ነገር የለም። ከጊዜ በኋላ ምናልባት የምንስበው አየር ራሱ ቆጣሪ የሚገጠምለት እንዳይሆን እንጂ ምንም እኮ በነፃ ነው ሁሉ ነገር የተሰጠን። በጣም ይገርማል። እኛ የአህያ ስጋ አልጋ ሲሉት መሬት ሆነናል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ቀጣዩን 238ኛውን የጓደኛዋን ታሪክ አቀርብላችኋለሁ። የሚያስደነግጥ የሚገርም በኢትዮጵያ ላይ ነው እንዴ የተፈጸመው ብላችሁ የምታስቡት ነገር ነው። ሰላም ቆዩን።